የትግራይ ህዝብ ከጎን ይቆማል ይደግፋል አላላችሁት ከትግራይ ህዝብ ቅንጣት ታክል ጥርጣሬ የለኝም። የትግራይን ህዝብ በነደብረ ጽዮን ተነግሮን ሳይሆን በመጽሐፍ ሳይሆን በአካል ኖረንበት እናቀዋለን። የዛሬ 20 ዓመት ሽሬ አደዋላ አድዳሮ አድበክራይ አድምሃራ ደምበገዳሙ ለአላይዲዳ አከባቢ 3 ዓመት ሚሆን ጊዜ ተቀምጬ ከብዙ የትግራይ ህዝቦች ጋር ጧጧት ቡናና እንጀራ ምጥሚጣ ያለው ቁርስ እየበላው ኖር ያለውና ጥርጣሬ የለኝም የኢትዮጵያ ህዝብም አይጠራጠርም። ምክንያቱም የትግራይ ህዝብ ታሪክ ከሁሉ የገዘፈው በኢትዮጵያዊነት ላይ ያለው አቋም ነው። ዛድ ቡክራይ የሚባል ቦታ ከአድዋላ ራቅ ብላ አድዋላና ዳገራይ ማከለ ቡክራይ የምትባል ትንሽ የመንደራለች የምዕራብ ሰዎች ያቃሉ። አንድ አዴሮማን የሚባሉ አሮጊት ነበሩ እና አዴሮማን ብዙ የኛ ታጋዮች አይቀርባቸው ለምን እንደው እየስጠይቅ መጀመሪያ ኢዱ ነበሩ አሉ። እና አዴሮማን ጋር ብዙ ጊዜ ቡና እየጠጣው እናወራለን። ለምን እንደው ኢዱ የሆኑት ህዋት ያለች አልኳቸው። አይ አሁን እኮ ህዋት ነኝ መጀመሪያ ስመጣ ግን ጠረጠርኳት እኔ ኢትዮጵያ እንዴት እንደምፈልግ በኢትዮጵያ ጉዳይ ጥርጣሬ ነበር ለዛ ነው አሉ። ስለዚህ ዛሬ መቀሌ ከናንተ ሳይሆን በጣም ገጠር አካባቢ ያሉ አሮጊቶች በኢትዮጵያዊነት ላይ ያላችሁ አቋም በደንብ የሚታወቅ የማያጠራጥር የኢትዮጵያም ህዝብ የሚገነዘበው የተከፈለው ዋጋም የሚታወቅ ነው። የአንድ ሰሞን ሳይሆን ለአንድ ምዕተ ዓመት የቆየ ታሪክ ነው። በየጊዜው ጠላት መጥቶ የሚያፍርበት ሀገር ስለሆነ በዚህ እኔም ያደግም የተቀረው የኢትዮጵያ ህዝብም ጥርጣሬ ስለሌለው ከምቀደምኩም ኮራ እንድትሉ ነው። ኢትዮጵያ አንድ መሆን አለባት በዘር ተከፋፍለን ልንባላ ይገባም የሚል ጥያቄ ብዙ ሰው አንስቷል። በተለይ ደግሞ ከራያ የተናገሩት ወንድም ተናግረዋል። ሁላችን ልናሰምርበት የሚገባው ጉዳይ ላለፉት 40 ዓመታት የነበረው ትግል ዋነኛ ጥያቄው የነበረው ሰዎች በማንነታቸው መጨፍለቅ የለባቸውም፣ ቋንቋቸው፣ ባህላቸው የሚጨፈለቅ ሳይሆን እውቅና ይገባዋል የሚል ትግል ነው ያደረግነው። ስለዚህ ለትግራይ እውቅና መስጠት፣ ለአማራ እውቅና መስጠት፣ ለኦሮሞ እውቅና መስጠት በጣም ተገቢና የትግላችን ፍሬ ነው። ነገር ግን ትግራይነት ጠንክሮ ጠንክሮ ኢትዮጵያዊነት ካጠፋ፣ ኦሮሞነት ጠንክሮ ጠንክሮ ኢትዮጵያዊነት ካጠፋ ደግሞ ከአንድ ችግር ወደ ሌላ ችግር እንሄዳለን ማለት ነው። ትግራይ በቋንቋው ለመናገር፣ ባህሉ ለማክበር፣ ማንነቱ ማወቅ የጠየቀው ኢትዮጵያዊነቱን ለማጣት አይደለም። ኢትዮጵያዊ ነኝ ከዚያ በመለስ ደግሞ ቋንቋ አለኝ ማንነት አለኝ እሱ ይከበርልኝ የሚል ነው። ይሄ ሁለቱ ጉዳይ ሳይጋጭ ሳይታረቅ ሳይጋጭና ታርቆ መሄድ አለበት የሚለው እኛም ጋር ችግር አለ፣ ሰው የሚረዳበት መንገድ ችግር አለ። የኛ ችግር ምንድነው? ለማንነት የሰጠነው ጊዜ ጉልበትና ለአንድነት የሰጠነው ጊዜና ጉልበት እኩል አይደለም። አሁን ኢትዮጵያ ውስጥ ስለ ኢትዮጵያ አንድነት ማስተማር በተለይ ወጣቶች እንዲያቁ ማድረግ በጣም ያስፈልጋል። ምክንያቱም እንደ ባዕድ እንደ ባይተዋር መታየት ለኛ አይገባም አያስፈልግም። እሱን ለመቀየር ኢህአዴግ በግምገማ በዝርዝር የተመለከተው አሁንም ቀዳሚ ስራችንም የሆነው እሱ ነው የሚሆነው፣ ስለ ህዝቦች አንድነት በጋራ መስራት። እዚህ ጋር የተነሳው ጥያቄ ኮንሰርኑ ትክክል ነው። በቀጣይ የምንሰራበትና ምን የሚስተካከል በቀላሉ የሚቀየር መሆኑን ግን ላረጋግጥላችሁ ፈልጋለሁ።
ትግራይ በሄደበት ትግራዋይ በሄደበት ክልል እየተወረሰ እየታሰረ እየተገረፈ አሁን ደግሞ እናቴ በሽዎች የሚቆጠር ታስረው ያሉት በሁለት መንገድ ብናየው እርግጠኛ ሆኜ ለትግራይ ህዝብ መናገር እንፈልገው የኦሮሞ ህዝብ የትግራይ ህዝብ ጠላቱ እንዳልሆነ ጠንቅቆ ያውቃል እንዳትጠራጠሩ ይሄን የአማራ ህዝብ የትግራይ ህዝብ በፍጹም ጠላቱ እንደማይሆን ጠንቅቆ ያውቃል መሐላችን ግን ብዙ ነጋዴዎች ያን ካልነገዱ መኖርም አይችሉ ለምሳሌ ትናንት ከኦሮሚያ ክልል መንግስት ጋር ውይይት ነበረኝ በድፍን ኦሮሚያ በኦሮሚያ ክልል ውስጥ አጠቃላይ ላለፉት አንድ አመት የነበረ እስረኛ 29 ሰው ብቻ ነው በታምኑም ባታምኑ 29 ሰው ብቻ ነው ኦሮሚያ ውስጥ የትግራይ ማንነት ያለው እስረኛ የነበረው ከነዚህ ውስጥ በባለፈው ይቅርታ እና በተለያየ መልኩ ተፈተው 11 ሰው ብቻ ነው አሁን እስር ቤት ያለው ከ11ዱ 6ቱ የተፈረደባቸው ናቸው ኮንትሮባንድ ነው በፍጹም ከፖለቲካም ከማንነት ስር የለውም 6ቱ 5ቱ በቅርቡ በነበረው ግጭት ውስጥ የተለያየ እቃ ይዘዋል ተብለው ቦምብ ጭምር የተገኘባቸው በሚል በክስ ፕሮሰስ ያለ ነው ሁለት ሰው በሽብር ምክንያት ከክልል ወደ ፌደራል ሄዷል ኬዛቸው እነዛ 5ቶች ያልተፈረደባቸው መልሰን ፈትሸን ስለወንጀላቸው ሳይሆን ስለትግራይ ህዝብ ክብር ማድረግ የሚገባን እናረጋለን ተባብለን ተወያይተናል በቅርቡ መፍትሄ ያገኛል ነገር ግን የትግራይ ህዝብ ማመን ያለበት የኦሮሚያ ክልል መንግስት ነው እንጂ ፌስቡክ አይደለም እኛ እንቀርባቸዋለን ከፌስቡክ ጥያቄ ካላችሁ መምጣት ካልቻላችሁ ዶክተር ደብረጽዮን አለ ዶክተር አዲስ አለም አለ ብዙ ጓዶች አሉ በስልክም ደውላችሁ መጠየቅ ትችላላችሁ ከፈለጋችሁም ተደራጅታችሁ ማየት ትችላላችሁ እኛ ጋር የተጎዳ በተለየ የታሰረ የሚል ስጋት ካላችሁ መታችሁ ማየት ትችላላችሁ በህዝቦች መካከል ያለ ችግር ሳይሆን ትንሽም ችግር ካለች እሷ ማባባስ የሚፈልጉ ግን ብዙ አሉ ለምን ያ ካልተባባሰ የእለት ጉርሳቸውን ስለማያገኙ በነሱ ወሬ የህዝቦችን አንድነት የሚያበላሽ ነገር እንዳይኖር ጥድቃቄ እኛም እናረጋለን እናንተም ወደፊት ወሬ ስትሰሙ ዜና ስትሰሙ እውነት መሆኑን ለማረጋገጥ መወከር ያስፈልጋል ለምን ያላችሁ እንደሆነ ትግራይ ሁሉ ወርቅ ይብሉና አይልኩም ቅድም ከምኮዩ ኦሮሚያ ሁሉ እስር ቤት ኮይኑ ይበቃል ለነገሩ ትግራይ ሁሉ ወርቅ ይዙልና ዝብል እውነት ነው ወርቅ ናችሁ ወርቅነታችሁ የሚለካው በአስፋልት አይደለም በፎቅ አይደለም የትግራይ ህዝብ ወርቅ ነው ምንም ጥያቄ የለውም አባ እንዳሉት የትግራይ ህዝብ ወርቅ ነው የሚል ሁሉ ጊዜ ይኑርልን የትግራይ ህዝብ ክፉ የሚል ደግሞ ይጥፋልን እና ጥሩ ትንቢት ጥሩ ቃል ስለሆነ ብዙ ችግር የለውም ከመንገድም አይወዳደርም ጉዳዩ ከመንገድ በላይ ናችሁ ወርቅ መሆናችሁ ደግሞ ብዙ ጊዜ በሰዓት ተፈትናችሁ ያሳያችሁት ስለሆነ የሚጠላ ስም አይደለም በእኛ በኩልም ያለውን በዛ ብናይ ባለፈው ኮንፈረንስ ይካሄድ ብዙ የኦህዴድ ካድሬዎች የኦሮሞ ህዝብ የተወጣጡ ሰዎች መጥተው ነበር እዚህ እና ካያችሁ በኋላ በጣም ለህወሓት ወቀሱ ምን አይነት ድርጅት ነው ይሄ እዚህ ዝም ብሎ አንበሳ እየመሰለ እዛ ህዝቡ ችግር ላይ ነው ያለው ብሎ በጣም ወቀሱ እኔ አሁንም ያለኝ ምክር የትግራይ ህዝብ ከአማራ ህዝብ የትግራይ ህዝብ ከኦሮሞ ህዝብ መገናኘት ሲጀምር መነጋገር ሲጀምር
እኛ መስራት የማንችለውን አንቃጩ መያስ ጀምራላችሁ። ህዝቡ ይተዛዘናል፣ ኑሮ ያቃል፣ ገበሬ የገበሬ ህይወት ያቃል፣ ደሃ የደሃ ህይወት ያቃል። እሱን እየረሳን ያለን እኛንን ኢህአዴግ የገመገመው ዋናው ብልሽት ያለው እኛ ላይ ነው። ከቁንጮ ጀምሮ የተነሳንበት ዓላማ ዘንግተን የህዝቡን ፍላጎት መመለስ አልቻልንም። የኛ ብልሽት ነው ወደ ህዝቡ ወርዶ ህዝብና ህዝብ እያጋጨ ያለ የሚል ግምገማ ነው ያለን እኛ እንጂ ትግራይ ከኦሮሞ ትግራይ ከአማራ ምንም ችግር የለበትም። በሽታ ያለው እኛ ጋር ነው። እኛ ስንስተካከል የእናንተ ድሮም የነበረ ወደፊትም የሚኖር ስለሆነ የሚበላሽ ነገር አይኖርም ማለት ነው። ጎንደር የተወሰኑ ምሁራን እና ሰዎች አግኝቼ ነበር ለማነጋገር እና የጎንደር ሰዎች ያሉት እኛ የትግራይ ህዝብና ሌላውን በዚህ አካባቢ ያለውን የአማራ ህዝብ የኦሮሞ ህዝብ ለማገናኘት ድልድይ ሆነን ያገለገልን ህዝቦች ነን። ጎንደር ከትግራይ ከተጣላ ጎጃም፣ ወለጋ ቤት በኩል ነው የሚተዋወቀው። እኛ እኮ የተጋባን ነን። እኛ እኮ አብረን የኖርን ነን። ትግረኛና አማርኛ ቀላቅለን የምንናገር ነን። ግማሽ አካላችንን ልንጠላ አንችልም፣ አልጠላንም አሉኝ። አሁንም የማምነው እኔ ጎንደር ግማሽ አካሉ የእናንተ አካል ነው። ጎንደር አካባቢ ያለው ችግር በጀመራችሁት መንገድ ብቻ የሚፈታ መሆኑን ላረጋግጥላችሁ እፈልጋለሁ። በዚሁ አጋጣሚ በጣም ተዳፈርክ ካላላችሁ በስተቀረ ለትግራይ አባቶች እና እናቶች መልእክት አለኝ። መልእክቴ እኔ ለሻቢያ ወረራ ስመጣ የትግራይ እናቶች እንደ ልጃቸው አቅፈው ቡና ከሰጡኝ በኋላ ቀምሼ ጦም ቡን ካላልኩ እንኳ በምዕራብ ደግሞ እያፈሉ በሚያስደንቅ ፍቅር ቋንቋቸውን፣ ባህላቸውን፣ ማንነታቸውን አስተማሩኝ። የእናንተ ክብር ፍቅራችሁ ብቻ ነው። እልህ አያስፈልግ፣ በወሬ መበሳጨት አያስፈልግም። እንደ ድሯችሁ ፍቅር ከሰጣችሁ እንኳን ኢትዮጵያዊ ማንም በእናንተ ማንነት ሊማረክ ይችላል። እኔ አውቀዋለሁ። እሱ የሚሻለው ከምቀደምና እሱ ሲሆን ወላ ክፉ የነበረም ከመጣ በኋላ አዝኖ ተሳስቻለሁ ብሎ ሰው ስለሆነ ተምሮ ይመለሳል። ሁሉ ነገር ደጋግሜ እንደማነሳው ፖለቲካ መሆን አይችልም። ሁሉ ነገር ኢህአዴግ መሆን አይችልም። ኢትዮጵያ ከኢህአዴግ በላይ ነው። ኢትዮጵያ ከፖለቲካ በላይ ነው። ትላልቅ ሃይማኖት አለን፣ ትላልቅ ባህል አለን። ሁሉ ነገር በአንድ ፖለቲካ መለኪያ ሊታይ አይችልም። እኛ የምንፈልገው ሰላም ለኢትዮጵያ፣ ዴሞክራሲ ለኢትዮጵያ፣ ልማት ለኢትዮጵያ ነው። ሌላ አጀንዳ ኢህአዴግ የለውም። እኩል እንሁን፣ በዴሞክራሲ በሰላም አብረን እንኖር ነው ኢህአዴግ ዓላማ። ይሄ ዓላማው ኢህአዴግ እያወራ መተግበር የማይችል ከሆነ ሌላ ስልጣን ይፈልጋል የሚባል ኃይል ከሆነ ቦታ ቢኖር ሰላም፣ ዴሞክራሲና ልማት ከያዘ ለህዝቡ ከታመነ የኛ ስልጣን ምንጭ እኮ ህዝብ ነው። ቀምቶ ይሰጠዋል ማለት ነው። ስልጣን መፈለግ ማለት ማጋጨት ማለት አይደለም። ምክንያቱም ዳኛው ህዝብ ነው። ህዝብ ደግሞ የሚያጋጨው አይፈልግም። ህዝብ የሚፈልገው የሚናገረው የሚፈጽም ለልማት ጠዋት ማታ የሚለፋ ከሆነ እናንተ እያወራችሁ አትሰሩም፣ ይሄኛው ልሞክረው ይላል። ስልጣን የምትፈልጉ ግራና ቀኝ ያላችሁ፣ የትም ቦታ ያላችሁ ኢትዮጵያውያን ካላችሁ ኢትዮጵያን መግዛት የሚቻለው በሰላምና በዲሞክራሲ ብቻ ነው። ለምን ያላችሁ እንደሆነ ኢትዮጵያዊ መውደድም ያውቃል፣ ደግሞ እልህኛ ነው። አላግባብ ከተመጣበትም እልህ ያውቃል። በጉልበት ይመጣበት አይፈልግ፣ የሚቀማው አይፈልግ፣ የሚገፋው አይፈልግም። በፍቅርና በእውነት ብቻ ከመጣችሁበት ደግሞ እኛ ካልሰራንበት ነጥቆ መስጠት ይችላል ህዝቡ። መፍትሄው ሰላም ዴሞክራሲ ብቻ መሆኑን ካላመን ግን
መቼም እንደፈለግን ነው የምንቀረው እንጂ አናገኛትም ማለት ነው። ናይ ስልጣን መፈለጊያ መንገዱ ህዝብን ከህዝብ የሚያጣላ መሆን የለበትም። በተለይ የኢትዮጵያን አንድነት ጥያቄ ውስጥ የሚያስገባ መሆን የለበትም። እንደሱ ከሆነ ነገሮች ይበላሻሉ። እና በአዲሱ የኢህአደግ ከታደሰ በኋላ ባደረገው ለውጥ ቅድሚያ ሰጥተን የምንሰራው መጀመሪያ የሀገር ሰላም ማረጋጋት፣ ህዝቡ ሰላም ወጥቶ እንዲገባ። ከዚህ ወደ አዲስ አበባ ሲሄድ ከይስከፍ እንደ ሀገሩ ዘና ብሎ እንዲሄድ፣ ከኦሮሚያ አማራ ሲሄድ፣ ከኦሮሚያ ሶማሌ ሲሄድ እንደዛ አይነት ባይተዋርነት ስሜት እንዳያድርበት የመጀመሪያ ስራችን እሱ ነው። ለዚያ ነው የዞርን ከህዝብ እየተናገርን ያለ ነው። ይሄ ቶሎ ጨርሰን ወደ ልማት እንገባለን። ወደ ልማት ስንገባ እንድትገነዘቡ የምፈልገው ዋናው ጉዳይ አሁን እዚህ የመቀሌ ውሃ እንደዚህ ይሆናል፣ የአክሱም ውሃ እንደዚህ ይሆናል ብዬ ለዚህ ለተከበረ ህዝብ የማይሆን ተስፋ መስጠት አልችልም። መዋሸትም አልፈልግም። ራሴም አላውቀውም ጉዳዩን። የመቀሌ ውሃ መች ተጀመረ፣ የት ደረሰ፣ ሚስጥሩም አላውቀውም። ሌላ ስራ ስለነበረኝ ነው። አሁን የጂቲፒ አጋማሽ ግምገማ እያደረግን ስለሆነ በግምገማችን ከህዝብ የሚነሱ ጥያቄዎች፣ ሮሮዎች ቅድሚያ የሚሰጣቸው ከተለዩ በኋላ ሀገር ደግሞ ያላት አቅም ያላት ሀብት ከታየ በኋላ መፍትሄ የሚያገኝ ጉዳይ መሆኑ ግን አልጠራጠርም። ምክንያቱም ብዙ እየፈታን ስለመጣን አሁን ውሃ ጋር ደርሰን እንቸገራለን ብዬ አላስብም። አንድ የትግራይ ህዝብ እንዲያውቅ የምፈልገው ጉዳይ ግን የመቀሌም የአክሱምም በሙሉ ትግራይ ያለ የመጠጥ ውሃ ጉዳይ የፌዴራል መንግስትን አይመለከትም። 100% የክልል መንግስት ስራ ነው። ይሁንና የክልል መንግስት ጀምሮ አስቦ አቅዶ የእውቀትም ይሁን የገንዘብ ችግር ካጋጠመው በውሃም ይሁን በሌላ ጉዳይ ከፌዴራል መንግስት ጋር ይተጋገዛል። ለምን? ክልልም ፌዴራልም መንግስት ነው። ህዝብ ይጠየቀ ያለው ማን ይፍታው ሳይሆን ችግሩ ይፈታልኝ ስለሆነ በክልል የሚፈታ በክልል፣ በጋራ የሚፈታ በጋራ፣ በፌዴራል የሚፈታ ደግሞ በፌዴራል እንዲፈታ አስፈላጊውን ሁሉ እናደርጋለን። ጥያቄ ሲነሳ ግን ለየሚመለከተው መሆኑን ወደፊት መለየት ያስፈልጋል። ምክንያቱም ከዚህ ሰምተን ከሄድን በኋላ ነገ ደግሞ ማንመልስ ከሆነ እንዳያቀያየመን እንደዛ ቢሆን ጥሩ ነው። ከታጋዮች ከተጎዱ ለትግሉ ብለው ብዙ ዋጋ የከፈሉ በትግራይ ውስጥ የተጣሉ የጡረታ ጉዳይ የመጠየቅ ጉዳይ ያነሳችሁት እሱ በሌላ መድረክ እናየዋለን። እንዳላችሁት ያሳዝናል። እንዴት እንደሚፈታ ከሚመለከታቸው ጋር ተወያይተን ምላሽ የሚያገኝ ይሆናል። ከሊዝ ጋር የተነሳው ጥያቄ ሊዝ እንደ አዲስ እየተጠና ነው ያለው፣ ውይይትም እየተካሄደበት ነው ያለው። በየቦታው አጠቃላይ አዋጁን ለማሻሻል ህዝብ እየተወያየበት ነው ያለው። በዚያ ውይይት ውስጥ የእናንተም ጉዳይ መፍትሄ ያገኛል የሚል ተስፋ አለኝ። ህጉ ግን ተሻሽሎ ስላላለቀ የከተማ ልማት ሚኒስቴር በባለቤትነት እየሰራው ስለሆነ ውይይት ሲደረግ ጥያቄ ያላችሁ ሰዎች ወደዚያ መድረክ እንድታቀርቡትና ሀሳቡን እነሱ እንዲያስቡበት፣ አንድ ፓርላማ ሲሰርቅ ተወካይ ስላላችሁ ተወካዮቻችሁ የእናንተን ጥያቄ አንስተው ግምት እንዲገባ እንዲያደርጉ፣ በዚያ በህግ በማውጣት ስርዓት ውስጥ ምላሽ እንዲያገኝ ቢደረግ ጥሩ ነው። ከወጣቶች ጋር ተያይዞ የተነሳው ጥያቄ የወጣት ጉዳይ በጣም አሳሳቢ ነው። ኢትዮጵያ ውስጥ 500,000 የሚጠጉ ዲግሪ ያላቸው ቲቤት ተመርቀው ስራ የላቸው ወጣቶች አሉ። እኛ በማስተማር ከፍተኛ ርብርብ አድርገናል፣ ብዙ ሀብት አፈሰናል። ከተማሩ በኋላ ግን ስራ ማግኘት አንድ ሁሉም ከመንግስት የሚጠብቅ በመሆኑና ሁለት የመንግስት አቅም ደግሞ ውስን በመሆኑ በተሟላ ደረጃ መፍትሄ ሳያገኝ ቆይቷል። በእኛም ግምገማ በዝርዝር ያየነው ጉዳይ ነው። በተቻለ መጠን ወጣቶች ስራ መፍጠር እንዲችሉ፣ ስራ መስራት እንዲችሉ ጥረት ይደረጋል። ነገር ግን በተለይ የትግራይ ወጣቶች
ሀያ ዓመት ደሞዝ ሳይከፈለው ድንበር የሚጠብቅ ሚሊሻ ያለበት ክልል ሳይከፈል መስራት ያለመደ ወጣት ቢከፈለውም ሸክም ነው፣ አይሰራም። በነፃ ማገልገል መማር አለብን። ምን? መቀሌ ማጽዳት፣ ዛፍ መትከል፣ ሽማግሌዎች እቃ ተሸክሞ ሲሄዱ መቀበል፣ መታዘዝ፣ መንገድ መልቀቅ። ይሄ ሳናደርግ ቁጭ ብለን ስራ ብንል ብትቀጠሩም አትሰሩም። ፈረንጆች ዲስጋይዝድ አንኤምፕሎይድ ተቀጥሮ ደሞዝ ያለው ግን ስራ የማይሰራ አሁን ያደግ ያስቸገረው ይሄ ነው። ብዙ ሰራተኛ አለ፣ ግን ህዝብ ያለቅሳል። ለምንድን ነው? በነፃም አልለመደም ማገልገል። ሲቀጠርም ቢሮ ይገባል፣ ይፈርማል፣ ግን አያገለግልም። ወይም አለቃው ሲያይ ያገለግላል፣ አለቃ ከሌለ አያገለግልም። የማገልገል ባህል መማር አለብን። እኛ ደሞዝ 50 ብር ይጀምራል ሲባል ድሮ ብዙ ታጋዮች ደሞዝ አያስፈልገንም ይሉ ነበር፣ ባዶ እየገለገሉ። በኋላ 50 ብር ነው የመጣችው። አሁን ደግሞ ፋብሪካ ያለበት አካባቢ አዲስ አበባ ቀረብ ብሎ 1000 ምናምን የሚከፈለው ወጣት ለቆ ነው የሚሄደው ስራ አነሰኝ ብሎ። በእርግጥ የቤት ችግር አለ፣ ትራንስፖርት ችግር አለ፣ ይገባናል እሱ። የሆነ ሆኖ ሳንቸገር መሻገር ግን አንችልም። ይህ ሀገር ድሃ ሀገር ነው። ተቸግረን ተጋግዘን ተደጋግፈን የምንቀይረው ነው እንጂ ከሰማይ የሚወርድ ነገር አሁን ለጊዜው ኢትዮጵያ ውስጥ የለም። ያ እንዲመጣ አባቶች ይጸልያሉ፣ እኛ ደግሞ እንሰራለን። ቁጭ ብሎ መጠበቅ ከሆነ ወደፊትም ባዶ ተስፋ እንዳይሆን ወጣቶች እየሰራችሁ መስራት የምትፈልጉና የምትችሉ መሆናችሁ ማሳየት አለባችሁ። የምትቀጥሩ ደግሞ የመጀመሪያ መመዘኛ ስራ ልምድ አይደለም መሆን ያለበት። የመጀመሪያ መመዘኛ በነፃ ህዝብ ታገለግላለህ ወይ? የት አገለግልክ? ቤተ ክርስቲያን ዛፍ ተክልሃል ወይ? መስጂድ ዛፍ ተክልሃል ወይ? ሰፈር ውስጥ አጽድተሃል ወይ? ማን ይመሰክርልሃል የሚለው የመጀመሪያ መመዘኛ መሆን አለበት። ምክንያቱም ወረቀት ከዛም ከዚህም እያመጣ የማይሰራ ከምንሰበስብ በቀበሌው በመንደሩ በከተማ የተመሰከረለት ሳይከፈለው የሚያገለግል ከሆነ ሌላ ልምድ አያስፈልግም። ልምድ ማለት በቅንነት ማገልገል ማለት ነው። የቴክኒክ ጉዳይ ደግሞ በልምምድ በትምህርት ሊመጣ ይችላል። ወጣቶች በዚህ አይን ብታዩት ጥሩ ነው የሚሆነው። ከመንገድ ጋር የተያያዘው እንደ ቅድሞ አልመልሰውም፣ ግን መልሴ ከጣቢያ የፌዴራል መንግስት ጉዳይ አይደለም። እንዳትጠብቁ እሱ ብዬ ነው። የፌዴራል መንግስት ትግራይን ከአማራ፣ ትግራይን ከኤርትራ፣ ትግራይን ከሱዳን፣ ትግራይን ከኦሮሚያ ማገናኘት ነው። በትግራይ ውስጥ ያለው መገናኘት የቱሪዝም ጉዳይ በጣም ኢምፖርታንት ነው። ትክክሉ እንዳላችሁት ቱሪዝም ለኢትዮጵያ ያስፈልጋል። ብዙ ታሪክ አለን፣ የሚጎበኝ አካባቢ አለን። ነገር ግን ቱሪዝም ከውሃ በላይ ዋና መሰረቱ ሰላም ነው። ውሃ እንኳን ቱሪስቶች ተሸክመው ሊመጡ ይችላሉ፣ ግን ቤት በኩል ይመጣሉ። መንገድ የለም፣ የሚወራወሬ ሁሉ ጦርነት ስለሆነ መጀመሪያ ሰላማችን ስናረጋግጥ፣ ታሪካችን ሳንደብቅ ስንናገር፣ ሳንለምን እነሱ ይመጣሉ። ብዙ የሚነገር ስላለ እኛ ግን ያለን ቁም ነገር ለመናገር ጊዜ የለንም። ያልታሰረ ታሰረ ስንል፣ ወርቅ የሌለበት ወርቅ ስንል፣ ያልሞተበት ሞተ ስንል፣ ጭንቅላታችን ሁሉ በመጥፎ ሀሳብ ተይዟል። ቀና ማሰብ አንችልም። መጀመሪያ መጥፎውን አጥፍተን ቀና ማሰብ ስንጀምር፣ ሰላም ሰላም ስንሸት፣ መሳቅ ስንጀምር እንግዳ ደስ እያለው ይመጣል። የማይስቅ ሰው ቤት እንዴት ነው ሰው ሄዶ ቁጭ የሚለው? ህዝቡ ሁሉ ያኮረፈበት አካባቢ ላይ ከውጭ መጥቶ ሰው ይደነግጣል። እና ሰላማችንን ስናረጋግጥ ያ እንዲፈታ ቢሆን ጥሩ ነው። አክሱም ጽዮን እንደተባለው ብዙ የሚገርም ታሪክ ያለበት ሀገር ነው። ውሃውም ሲፈታ፣ ቱሪስት ሲመጣ፣ ሰላማችን ሲረጋገጥ አባ የተመኙት ልማት ይመጣል የሚል እምነት አለኝ። የፓን አፍሪካ የተጀመረ ጉዳይ አለ። ምን ላይ እንዳለ ምናልባት ዶክተር ደብረጽዮን በኋላ ይገልጸው ይሆናል። ሀሳቡ የእኛ ብቻ አይደለም፣
መላ አፍሪካ ሐሳቡን ይደግፈዋል። አካይዱ ላይ ችግር ካለ ግን የሚፈተሽ ይሆናል። ከኤርትራ ጋር ያለ ጉዳይ በኢህአዴግ በኩል ከኤርትራም ከሌሎች ከማንኛውም በጠላትነት የሚታዩ ኃይሎች አሁን ጊዜ አልፎበታል ብሎ ያምናል። አሁን መገዳደል ጊዜ አልፎበታል፣ ለጥይት ገንዘብ ማባከን ጊዜ አልፎበታል። የሚያጨቃጭቅ ጉዳይ ካለ ተቀምጠን እንነጋገር። ተቀምጠን ተነጋግረን ዛሬ የማይፈታ ከሆነ ቀጠሮን ያ ሳምንት እንገናኝ። በዛ መካከል ግን ጥይት ይቅር፣ በዛ መካከል ግን ደም መቃባት ይቅር፣ አያስፈልግም የሚል አቋም አለን። ይሄ ለኢትዮጵያ ጥቅም ብቻ ብለን ሳይሆን ለኤርትራ ህዝብም፣ ለሱዳን ህዝብም፣ ለጅቡቲ ህዝብም፣ አጠቃላይ ለምስራቅ አፍሪካ ህዝብ ሰላም ያስፈልጋል። ሁላችሁ እንደምታውቁት ምስራቅ አፍሪካ ብዙ ሀብት ያለው ሀገር ነው፣ ነዳጅ ጨምሮ። ግን ሁልጊዜ የዚህ አካባቢ ሀገራት ጦርነት፣ ግጭት፣ ጭቅጭቅ ስላለባቸው ወደ ልማት ስላልገቡ ከኦሮሚያ የሚሰደድ ከአማራ የሚሰደድ ብቻ ሳይሆን ከኢትዮጵያ የሚሰደድ ስደተኛ የተቀረው አፍሪካ ሀገር እያሰቃየ ነው ያለው። ውስጣችን ብቻ አይደለም ችግሩ ያለው፣ ከእኛም ወጥቶ በተለያየ ዓለም በእስር ቤት ያሉ የሚቸገሩ ወገኖች ብዙ ናቸው። እነዛ ወገኖች ከችግር እንዲወጡ አካባቢያችን ላይ ሰላም ያስፈልጋል። እኛና ኤርትራ መካከል የሚያነጋግሩ ጉዳዮች ይኖራሉ። እነሱን በንግግር እየፈታን ህዝቡ ግን እንዲገናኝ፣ ልማቱ የጋራ እንዲሆን፣ ሰላሙ የጋራ እንዲሆን ፍላጎት አለን። በተቻለው መንገድ ሁሉ እንገፋለን። የኤርትራ ህዝብና መንግስትም ይህን ጥሪያችንን በቅንነት ተመልክቶ ጉዳዩን በሰላማዊ መንገድ በዴሞክራሲያዊ መንገድ ተወያይቶ ይፈታል የሚል እምነት አለን። ምክንያቱም ጉዳቱ ለእኛ ብቻ አይደለም፣ በዛ በኩልም ያሉ የተጎዱ ሰዎች አሉ። እኛም በዚህ በኩል ያሉ የተጎዱ ሰዎች ሰላም እንዲያገኙ አርሶ እንዲበሉ እንፈልጋለን። በኤርትራ በኩል ያለውም መንግስት ለህዝቡ እንደዛው ያስባል። ሁለቱ ሀሳብ ከገጠመ ችግሮቻችን ከንግግር የሚያልፉ ከውይይት የሚያልፉ ስላልሆኑ ተመካክረን በመፍታት የትግራይ ህዝብ ወደ ኤርትራም ወደ ጎንደር ወደ ወሎም ያለው የልማት ትስስር የሚፋጠንበት መንገድ መፈለግ ቀዳሚ ስራችን አድርገን የወሰድነው እየሰራንበት ያለ ጉዳይ ነው። ምላሽ ስናገኝና ፍሬ ሲያፈራ ደግሞ እናሳውቃችኋለን። በአጠቃላይ ከልማት ጋር ተያይዞ የተነሱ የውሃ፣ የመንገድ፣ የጤና ጉዳይ በክልል የሚፈታውን የክልል መንግስት እያየ በፌዴራል የሚፈታውን በጂቲፒ ገምግመን የትኛውን ማድረግ እንደምንችል ከለየን በኋላ አቅም በፈቀደ ሁሉ የምንሰራው ሆኖ አሁን ቀዳሚ ስራችን ግን ህዝባችን ሰላም እንዲሆን ወደ ነበረበት ወደ ቀድሞ ሀገር መውደድ መዋደድ መንፈስ እንዲመለስ ብቻው ቡና ፍልቶ የሚጠጣ ሳይሆን ጎረቤት እየጠራ የሚያካፍል ህዝብ ባህል እንዲመለስ ቅድሚያ ሰጥተን እንሰራለን። ላረጋግጥላችሁ የምፈልገው ጉዳይ የትግራይን ህዝብ እንደ ራሱ ህዝብ የሚያይ የወላይታ፣ የሲዳማ፣ የጉራጌ፣ የጋምቤላ፣ የቤኒሻንጉል ህዝብ ነው ኢትዮጵያ ውስጥ ያለው። እናንተም ሄዳችሁ እዩ፣ እነሱም መጥተው ያያችኋል። ዋናው ችግር ግን የሚያስፈራኝ ህዝብና ህዝብ ሲተዋወቅ እኛ መሀል ላይ መከራችን እንዳናይ ነው፣ ማጭበርበር ስለማንችል። ዋናው በሽታ ያለው የስልጣን ወንበር ይዘን በገባነው ቃለ መሐላ መሰረት በታማኝነት ሳንሰርቅ የምንሰራ መሆናችን ነው። አንዳንዱ እየዘረፈ ሌላውን የበላው እያጣ ከሆነ ኢትዮጵያ ውስጥ መቼም ሰላም አይመጣም። በስልጣን ላይ ያሉ ሰዎች ከሁሉ በላይ ታማኝ መሆን ያለባቸው ለአርሶ አደር ለድሃ ህዝብ ነው። ህዝቡ እየተቸገረ የሚዘረፍ ማንኛውም ሀብት መርዝ ነው። መርዝ ብቻ ደግሞ ሳይሆን ልጆቻችን ያጠፋል። ከድሃ እየቀማን ቤት ማምጣት መርዝ ቤት እያመጡ ልጆች መግደል ነው። ለዚህ ነው ጫት፣ ሐሽሽ ኢትዮጵያ ውስጥ አጉል እየሆነ ያለው። ልጆች ቆንጦ ማሳደግ ቀርቶ ልጆች ሲያለቅሱ በብር ማባበል ስለተጀመረ ነው። እሱ ወደ ነበረበት ካልተመለሰ
ባህል እየጠፋ ስነ ምግባር እየጠፋ አንድ ህፃን እንዳለችውና ወንድሜ እንደገለጸው መኖር ፈልጋለሁ የሚሉ ህፃናት ኢትዮጵያ ውስጥ መሰማት የለባቸው። ለዚህ ነው በሁሉም ስፍራ ያለ ኢትዮጵያዊ የትናንትናውን ረስቶ በፍቅር በሰላም ለመነጋገር ይምጣያል ነው። በዚህው አጋጣሚ ከዲያስፖራ ጋር ተያይዞ ተነሳው ዲያስፖራ ጋር በተደጋጋሚ ለመወያየት እድላግንቻለሁ። ከዚህ በፊት እውነት ምነግራችሁ 99% ዲያስፖራ በጣም ሀገሩን የሚወድና የሚቆረቆር ነው። ትልቁ ችግር የዲያስፖራ የኢንፎርሜሽን ምንጭ ፌስቡክ ነው፣ ሶሻል ሚዲያ ነው። ከዛ ይሰማና እውነት ያለቀን መስሎት የተባላን መስሎት በዛ ስቃይ ውስጥ ባገኘው አጋጣሚ ሰላም ማውረድ ሳይሆን ነዳጅ መጨመር ይሆናል ስራው። ያ እንዲቀር እኔ የምመኘው ወልቃይት አካባቢ አርማጮ አካባቢ ያሉ በዚህም በዛም ያሉ ዲያስፖራዎች ወደ ሀገራቸው እንዲመጡ ነው። መተው እንዲያዩት ህዝቡን፣ የህዝቡን ኑሮ እንዲያዩት፣ የህዝቡን ችግር እንዲያዩት። ህዝቡ እያለ ያለው ትምህርት ቤት፣ ጤና ጣቢያ፣ መንገድ፣ መብራት፣ ከዚህ ውጭ ያለው አጀንዳ የህዝብ አጀንዳ አለመሆኑን ሲያውቁ ብዙዎቹ ሳያውቁ የሚደናገሩት ከህዝብ ጋር ይሆናሉ የሚል እምነት አለኝ። መፍትሄው ምንድነው? መታችሁ ይሁን ነው። መታችሁ ህዝባችሁ ያለበትን ይሁን። ህዝብ ህዝብ ነው። የትግራይ ይሁን የአማራ ይሁን ለውጥ የለውም። የደላው ህዝብ በዚህም የለም በዚያም የለም። ሁለቱም ችግርተኛ ህዝቦች ናቸው። ሁለቱም ውሃ ጠማን እያሉ ያሉ ህዝቦች ናቸው። ይህን ማገዝ ነው የሚፈለገው የሚያስፈልገው እንጂ ይህን ማጣላት ተገቢ አይደለም። ከአማራ ክልል ጋር ከኦሮሚያ ጋር የጀመራችሁትን ነገር አጠናክረን እንቀጥላለን። ሰላማችን ይረጋገጣል። ሰላም ሲረጋገጥ ልማት ይፋጠናል። ልማት ሲፋጠን ደግሞ አሁን ያለው ትናንሽ ጥያቄ እየጠፋ ትላልቅ አጀንዳ የምናነሳበት ጊዜ ይመጣል። እኔም ባለኝ አቅም ሁሉ ከእናንተ ጋር ሆኜ ለመስራት ቃል እንደገባሁት በፓርላማ አሁንም የማደርገው እሱን ነው። እናንተም ከጎን ከመንግስት ጎን በመሆን ከኔም ጎን በመሆን በማገዝ ሽማግሌዎች በመጸለይ ወጣቶች በመስራት ተባብረን ኢትዮጵያን መቀየር አለብን። የምትቀየር አገር ነው ያለችን፣ ከተባበርን ትቀየራለች። በዚሁ መንፈስ አብረን እንስራ ለማለት እወዳለሁ። እጅግ አድርጌ አመሰግናለሁ።